اي كورة تنبع؟ ليه قبون ووروز ده؟ اه شاف لي بيتشا قل ايش اي كورة؟ ሁሉም ሆቴሎች የራሳቸው የሆነ የሚለዩባቸው የምግብ አይነቶች አሉ። አምሮን ቺክን ደግሞ በብዛት ሻወርማ በሚባለው የምግብ አይነት ይለያል። ብዙ ሰዎችም እዚህ መጣው እንደሚጠቀሙ ነው የነገሩ። ሻወርማ የሚባለው የምግብ አይነት ምን ምን ነገሮችን ያካትታል የሚለውን የቤቱ ዋና ሼፍ ሙአርተዝ የሚነግረን ነው የሚሆነው። ወደሱ እናልፋለን። جمرة هي بسلة كذا دورسي بسلني كورتو كذا مايونيز وستو انكلال نشونكور زيت ايه شو او نالومي كذا سلطة صلصة هي راسو صوص كاتشاب طماطم بزونا قرا الا وستو كنا كمان እዚህ ዶሮ እናደርጋለን። እዚህ እዚህ ቶስተር ይበስላል ይበስላል ሲበስላል ኪት ማለት እሱ በሰላ ግን ሙክ ይሰጥ ቶስተር ትንሽ ከዛ በሳህን እንደዚህ እናደርጋለን። ማይነስ ጀምሪ አንድ መንካ ወደ መጀመሪያ ወደ መጨረሻ ኮበዝ እሺ ሰላጣ ሶስ ወደ ሙሉ ጀምሪ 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 በቃ በጣም ጥሩ ነው። ዶሮ ወሰዲ ጀምሪ አዎ ሙሉ تك تكليل وده توستر اه وصل كفتي اه سكب شجر لي اه كوبس ከዛ ማዮኔዝ ማዮኔዝ ሳልሳ ለቢቻ ለቢቻ ሳንዱች በመሃል ላይ በቃ ይሄ ቢላዝ አው ባው ሻወር ማገር ባገር ሻወር ማን ይጀምር እንዴት ተስቶ በጣም ጣፋጭ በጣም አጥቶ